ሰላም ሰላም የተከበራችሁ አድማጮቻችን በእያላችሁበት ሰላማችሁ ይብዛ። ሄቀን እናንተ ነው በእናንተ ቀላይ ሊሉ ሰዎች እንዲሉበት አትፍቀዱ። ቀናችን ቁማር አታስበሉ ብለን ፕሮግራማችንን ጀምራለን። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ ለነጋገር ዛሬ ለተ ረቡ ላይ እንገኛለን። እንግዲህ ዛሬ ከትላንትና ጀምሮ በርከት ያሉ ሐሳቦችን እያነሳን ነበር። በተለይ በሀገራችን በሰሜኑ አካባቢ ተፈጠረውን የህብረ ብሔር እና ኢትዮጵያ ተገዳ የገባችበትን ጦርነት ምክንያት በማድረግ በተደጋጋሚ መረጃዎችን እየሰጠናችሁ ነበር። ቀደም ሲል ደግሞ ሌሎች የአረብ ዓለም ሚዲያዎች እንዲሁም ደግሞ ትግስቱ በቀለም እንደዚሁ ከዓለም አቀፍ ሚዲያው ጋር ዓለም አሁን የደረሰችበትን ነገር ያሰማናችሁ እዚህ ሰዓት ድረስ ደርሰናል። ዛሬ ደግሞ ወጣ ብለን እስቲ ደግሞ መንፈሳችንን ወደ ስራ ማሻገር መቻል አለብን። ጦርነቱ እንግዲህ በሁሉም አቅጣጫ ነው ያለው። አሁን ላይ በሁሉም አቅጣጫ ያለውን ጦርነት እንዴት አድርገን ነው መመከት የምንችለው? በልማት የተሰማራው ሁሉም በየተሰማራበት የስራ መስክ ላይ አመርቂ ውጤት ለማምጣት ሁሉም ግንባር መሄድ አይጠበቅበትም። በየተሰማራበት መስክ ላይ ስራ መስራት መቻል አለበት፣ አገሩን ማሻገር መቻል አለበት የሚል ሐሳብ ለማንሳት ነው። አንዳንድ ቢሮ ላይ በነገራችን ላይ ስራ መስራትና ስራ መውደድ ይለያያሉ። ምክንያቱም እናውራው ስለ ኢኮኖሚ ስለሆነ ነው። ስራ መስራትና ስራ መውደድ ይለያያሉ። አንዳንድ ሰው ፊዚካሊ ቢሮ ይመጣል ይቀመጣል። ፊዚካል አለቃው አለ ብሎ ይሄዳል። በተቀመጠበት ሰዓት ምን ሰራህ ነው ጥያቄው። ምን እየሰራችሁ ነው? ቢሮ ላይ ያላችሁ አድማጮች ምን እየሰራችሁ ነው? በመጣችሁበት ሰዓት ለአለቆቻችሁ ታይታችሁ ለመውጣት ፈርማችሁ ለመሄድ በወር ደሞዝ ለመቀበል ምን እየሰራችሁ ነው? በዚህ ጉዳይ ላይ በደንብ መነጋገር ያስፈልጋል። በእያላችሁበት አለቆች ደሞዝ ተከፋዮች ናቸው። አንዳንድ አለቆች መንፈስ ናቸው። መንፈስ አይነኩም፣ አይዳሰሱም፣ አይጨበጡም። አሉ ትባላላችሁ፣ የሉም ትባላላችሁ። ሁለቱም ነው ያለው። ሰው አለቆች የህዝብ አገልጋዮች ናቸው። ህዝብን ለማገልገል እስከ ተቀመጡ ጊዜ ድረስ ለህዝብ የሚታይ የሚዳሰስ እና ደግሞ ምላሽ የሚሰጥ መሆን መቻል አለባቸው። ከበር ላይ ገና በጸሐፊ በኩል አንድ ሰሞኑን አንድ ጉዳይ ገጥሞኝ አንድ ፖሊስ ጣቢያ ሄጄ ነበርና የሉም ተባልኩና ኦኬ በቃ እንጠብቃቸው ብዬ ስልካቸው ስለነበረኝ ቴክስት አረኩላቸው። ከዛ ቴክስቴን ወዲያው መለሱ። ከዛ አንድ ሰው ከቢሮአቸው ወጣና መሐመድ ማለት የቱ ነው አለ። እኔ ነኝ አልኩ። እሳቸው የሉም ግን የመጣችሁበትን ጉዳይ እንዲህ እንዲህ ብለው ነግረውኛል። እኛ ለሱ የነገርነው ጉዳይ የለም። በኋላ መሟገት ጀመርን። ከዛ እሳቸው ተናደው ከቢሮ ወጡ። አንድ ትልቅ የህግ አስከባሪ ኮማንደር ለምን መደበቅ ያስፈልገዋል? ቢሮ ላይ የተቀመጠው ህዝብ ለማገልገል ነው። ህዝብ ለማገልገል የተቀመጠ ሰው ደግሞ ህዝብን ማገልገል መቻል አለበት፣ አለበለዚያ መመንገል መቻል አለበት። አይጠቅምም። አገር አታሻግርም። እንዳንተ አይነት ሰው አገር ማሻግሩ በጣም በርካታ ሰዎች አሉ። ምናልባት በመንግስት ላይ ቁጣ እንዲነሳ የሚፈልጉ ሰዎች፣ ኢኮኖሚውን ማዳገም የሚፈልጉ ሰዎች፣ ፖለቲካውን ማዳገም የሚፈልጉ ሰዎች፣ ከግንባር ባልተናነሰ እዚህ ጦርነት እንዲከፈት የሚፈልጉ በጣም በርካታ ሰዎች አሉ። እነዚህን መታገል ያስፈልጋል። ሃይ ማለት ያስፈልጋል። ይመለከተኛል ማለት ያስፈልጋል። ቢሮአችሁ ቁጭ ብላችሁ የለንም የምትሉ ባለ ስራ ሊኖራችሁ ይችላል። የባለ ጉዳይ ቀን አለ። የባለ ጉዳይ መታስተናግዱበት ቀን አለ። ከባለ ጉዳይ ጋር እስካልተገናኛችሁ ጊዜ ድረስ ልክ ትላንትና እንዳነሳ ነው ህንጻ ተገንብቶ ሪባን ለመቁረጥ ትመጣላችሁ ማለት ነው። ሱፋችሁን ቅቅ ብላችሁ ሪባን ለመቁረጥ ብቻ ትመጣላችሁ። የሚሻለው ህዝብን ማገልገል ነው። ህዝብን ለማገልገል ደግሞ ህዝብ መሽተት ያስፈልጋል። ወያኔ በነገራችን ላይ ትነግ ማለቴ ነው። አመራሮች ምን ነው አስተያየት ለህዝብ የሚሆን አስተያየት ሲሰጥ ምን ነው ህዝብ ሸተትክ ብለው ይተቹዋል። እዛው እንደዚህ ያለ ያሸማቅቃችሁ ነበር።
እንደዚህ የተባለ ይሽማቀቀ የነበረ አመራር ምንም ሊያመጣ አይችልም። ለውጥ ያስፈልጋል። ከለውጡ ጋር አብሮ መሄድ ያስፈልጋል። መዘመን ያስፈልጋል። ማሻገር ያስፈልጋል። እቺ ሀገር ባንድም ይሁን በሌላ እኛ እጅ ላይ ወድቃለች። ሰው እቺን ሀገር የማሻገር ጣፈንታ የኔም የናንተም የሁላችንም ህብረት ያስፈልጋል ማለት ነው። በተለይ ደግሞ በኃላፊነት ላይ የተቀመጡ ሰዎች አንድ ወጣት ያናገርኩ ነበር። ሰሞኑን አንድ ፕሮግራም እንሰራለን ብለናል ከዚህ ከወጣቶች ጋር በተያዘና ለወጣቶቹ ሼድ ሰጥቷቸዋል ህንጻ ሰጥቷቸዋል። ግን ህንጻው የማይነካ በጣም በተደጋጋሚ ማስጠንቀቂያ ተለቃለ። ከመደገፍ ይልቅ የገበያ ትስስር ከመፍጠር ይልቅ ሌሎች አማራጮችን ከማገናኘት ይልቅ በእያንዳንዱ ቦታ ላይ ሌሎች እንቅፋቶችን የመፍጠር ስራዎችን ነው ምን መለከተውና ይሄንን በተበለከተ እንግዲህ ቆም ብሎ ማሰብ ያስፈልጋል። ለመግቢያ ያህል ነው እነዚህን ሐሳቦች ያነሳሁት። ዛሬ እንግዳለኝ እንኳን ደህና መጣ። እንኳን ደህና ቆየኝ። የዛሬው እንግዳዬ ተንቀሳቃሽ የአጥር ማጠቢያ ሰርቷል። ታምሩ ካሳ ሲሳይ ይባላል። ታምሩ ካሳ ሲሳይ በርካታ የፈጠራ ስራዎችን እየሰራ ያለ የሀገሪቷን ኢኮኖሚ ለመደጎም ከሚታትሩና አዳዲስ የፈጠራ ውጤቶችን ለኢትዮጵያ ማህበረሰብ ከሚያቀርቡ ወጣቶች መካከል ነው። ታሜ ሁሉ ሰላም ነው? ይመስገን አምላክ። እኔ ቀደም ሲል ሳነሳ የነበረው ሐሳብ አንተ ጋር ደርሶ ይሆን? በጣም ነክቶኛል። ያ ነባራዊ ሁኔታ ላይ ያለ ነገር ስለሆነ በጣም እንትን ይላል። በእያንዳንዱ ቦታ ላይ በጣም በርካታ ቢሮክራቶች አሉ። እንዳንተ አይነት ደግሞ እንደዚህ የፈጠራ ስራዎችን የሚሰሩ ሰዎችን በተለይ ደግሞ ቢሮክራሲው ቆም እንድትል ያደርጋል። ከታም ጋር ያለንን ቆይታ እንቀጥላለን። 0115543316 በጨርሻውን 19 ያርጋችሁ ደውሉ። 6804 ላይ ቴክስት አድርጉ። መሐመድ ስራጅ አላህ ይብተው አብረን በጋራ ዛሬ ከታምሩ ካሳ ጋር እየተጫወተን እስከ 4 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ጣቢያው አዋጅ 90.7 ነው። ይመለከተኛል ኢትዮጵያ በኢኮኖሚ ጉዳይ ፕሮግራሙ ነው። ታሜ አንተ የሰራቸው ስራዎች አሉ፣ ግን ዛሬ መናወራው በዚህ ተንቀሳቃሽ አጥር ማጠቢያ ከሐሳቡን እናሳስቲ። ምክንያቱም መናወራው የኢኮኖሚ ጉዳይ ነው። አሁን ደግሞ የሀገራችን ኢትዮጵያ በደግመን ደጋግመን እኛም እያነሳን ያለ ነው። በሀገራችን ምርቶች ይኸው እንደምታየው አንተ ምስክር ልትሆን ትችላለህ። ያደረግኩት ጫማ የሀገር ውስጥ ጫማ ነው። ትክክል። ሀገራችን የሚመረቱ ነገሮችን እያደረግን ሀገራችን የሚሰሩ ወጣቶችን እያበረታታን ስንመጣ በዓለም አቀፍ ደረጃ የሚጣሉ ተጽዕኖዎችን ዓለም የምትፈጥርብንን ተጽዕኖ አፍሪካ እንዳታድግ የምትደረገውን ተጽዕኖ ለመቅረፍ የሚቻለው እኛ ማምረት ስንጀምር ነው እና ያንተ እይታ አንዱ ይሄንን ያሳያል ብዬ ስላሰብኩ ነው አንተን በአዋጅ 90.7 ይመለከተኛል ኢኮኖሚ ላይ ጋበዝ ነውና ምንድነው የሰራኸው ለአድማጮቻችን አጠር ባለ መልኩ ግለጽላቸው። እሺ፣ በቅድሚያ እንግዳችሁ አርጋችሁ ስለጋበዛችሁኝ አመሰግናለሁ። ቴንክ ዩ። ሰርቼ መጣሁት ወደዚህ። የተንቀሳቃሽ አጥር ማጠቢያ ነው። ይህ ያልተለመደ በማንኛውም የባቡር ማገጃ ባቡሮች ወደ ሰዎች ወደ ባቡር እንዳይገቡ የሚቀመጥ አጥር አለ እና እሱ ላይ ተገጥሞ ማጠብ የሚችል ነው። በሰዓት እስከ 15 ኪሎ ሜትር ማጠብ ይችላል። አሁን የአዲስ አበባ ቀላል ባቡር በሰው ነው እያጸዳ ያለው እና ከንጽህናው አንጻር ካለው የጥራት ደረጃ የዚህን ያህል አይደለም እና ያለው ርዝመትና ያለው የሰው ኃይል ደግሞ የማይመጣጠን መሆኑ ያንን አየውኝና ለዛ ምላሽ ለመስጠት ነው በዚህ ስራ የመጣው። በምንድን ነው አንተ የተማርከው? እኔ ኢንዱስትሪያል ኤሌክትሮኒክስ ነው ግራጁዌት ያደረኩት። ግን ያው መካኒካል ስራዎችንም በተለያዩ ዘርፎች ላይ ሰራለሁ። ይሄ ነው እና ምን ያህል ጊዜ ፈጀብህ አሁን ይሄን ተንቀሳቃሽ የአጥር ማጠቢያ ሞልዱ ምን ይመስላል? ለምን ያህል ሰዎች ስራ እድል ይፈጥራል? እነዚህን እያነሳን ብናወራ ለምሳሌ ይሄ ወደ 1 ዓመት ከ8 ወር ገደማ የፈጀ ስራ ነው። ከሐሳቡ ጀምሮ እያንዳንዱ የሆነ የኢንጂነሪንግ ስራዎች ያው በዘርፉ ላይ ያሉ መቀመጥ ያለባቸው እንዳለ ተቀምጠውለታል። በትንሹ እስከ 10 ሰዎች ሊያንቀሳቅስ ይችላል ማሽኑ ማለት ነው።
አብረውት ሊሰሩ ይችላሉ እና ከጦር ኃይሎች ተነስተው አያት ድረስ ማጠብ ይችላል ማለት ነው። በመላሹ ያው ከዛ ወደ ጦር ኃይሎች እንደገና ደግሞ ከዚ ከአትክልተራ ከሚኒልክ አደባባይ እስከ ማሰልጠኛ ድረስ የመሬቱን ውጣው ከፍታ ዝቅታም ታሳቢ ተደርጎ ነው የተሰራው። በዛ ማጠብ ይችላል እና ውበቱንም ይጨምራል ለከተማውን። አሁን እንደውም ከላይ ስታዩ መጀመሪያ የነበረው ውበት ነበር፣ አሁን ግን በጣም ውበቱን ደብቆታል ውጦታል። ልክ ነው የጠቆረ ይመጣል ቢጫ ከለር የነበረው የደበቀው ይመጣል። የባቡሩም የመኪናውም ጭስ በግራና በቀኝ ይያለው እየጠቆረ ይመጣል። ልክ ነህ፣ እሱን ነገር አስተውያለሁ። የተከበራችሁ አድማጮች እንግዲህ ቀደም ሲል እንዳነሳውላችሁ ታምሩ የሰራው ስራ የኢትዮጵያ አምሯይ ንብረት ጽፈት ቤት ፓተንት ሰጥቷል፣ የፓተንት ቁጥር ሰጥቷል። ፓተንት የተሰጠበት ቀን ህዳር 21 2014 ዓ.ም ተመረተ። ለማቅረባችን ምስክር ለመሆን ነው ይሄን ሐሳብ ማነሳላችሁ። ይሄንን ያየው መርማሪ ያየህ አስራቴና ጌታቸው ጣፋ የተባሉ የዚሁ የኢትዮጵያ አምሯይ ንብረት ጽፈት ቤት ሰራተኞች ናቸው ያዩት። ይሄ መግለጫው ምን ይላል? ፈጠራው ተንቀሳቃሽ አጥር ማጠቢያ መሳሪያ ሆኖ የቆሸሹ የባቡር የእግረኛ ማገጃ አጥሮችና የአስፋልት እግረኛ ማገጃ አጥሮችን በማጠብ የሚያጸዳ ሲሆን የውሃ መያዣ 2፣ ሳሙና መያዣ 3፣ የአቧራ ማጽጃ ብሩሽ እንዲሁም የማጠራቀሚያ የማጠቢያ ብሩሽ የአቧራ ማጽጃ ዲናሞ ሌሎችም እነዚህ የውሃ ፓምፖችን በማንቀሳቀስ ውሃና ሳሙናውን በመክፈት ወደሚታጠበው አጥር በማድረስ በተሽከርካሪ ብሩሾቹ አማካይነት አጥሩ የሚታጠብ ነው። የብሩሾቹ ዲናሞ ከጄኔተር በሚገኘው ጉልበት በመሽከርከር ማጠብ የሚችል መሳሪያ ነው ብሎ የአምራይ ንብረት ጽፈት ቤት እንግዲህ ይሄን ሰጥቷል። አምራይ ንብረት ጽፈት ቤት እንዴት ነው ማለት? አሁን በጣም በርካታ ሰዎች ምን ያነሳሉ መሰለ፣ ነጭ ነው ምናወራው፣ ምንም ችግር ያለው ነገር አይደለም። ስተት ካለ በተቋማት ላይ ስተቶቻቸውን መንገር እንዲያሻሽሉ ማድረግ ያስፈልጋል። በጣም በርካታ ወጣቶች እዚህ አምራይ ንብረት ጽፈት ቤት ጋር የሚፈጁት ጊዜ ስራቸው እንዲጠሉ ፈጠራቸው እንዲጠሉ ሰርተው እንዳያድጉ ጭምር የሚያደርግበት ሂደት አለና እሱን በተመለከተ የገጠመህን ነገር ልትነግረን ትችላለህ? አዎ፣ በእርግጥ እኔ ቤቴ ነው ቤቴ ነው የሚለው በጣም የሚቀርብ ቃል ነው ማለት ከ2001 ጀምሮ አቋለው መስሪያ ቤቱን የተለያዩ ስራዎችን በማመላለስ በማስመዝገብ ሂደት ውስጥ የተለያዩ ስራዎችን መዝግቧል። ያልመዘገባቸውም እንዳሉ ሆኖ ማለት ነው። ከዚህ ቀደም ሌላ አለ የሰራቸው? አዎ፣ በጣም አሉ። ከአስፋልት መጥረጊያ ጋር በተገናኘ ቴክኖሎጂ በ2001 ዓመተ ምህረት ሰርቻለሁ። አስፋልት ይጠርጋል ይሄዳል ጭኖ መኪና ላይ ማንኛውም ተሽከርካሪ ላይ ሶ በወቅቱ በ2001 ሲገመት 3.6 ሚሊዮን ነው ከውጭ ሲመጣ ማለት ነው። መርሴዲስ የጀርመን መኪና አምርቶ ሲያመጣው ኢንዱስትሪ ያመረተው እኛ ሀገር ግን ቢሰራ በወቅቱ 710 ሺህ ነበር ቢጨርሰው። አዎ። እና ሃይድሮሊካቸው የተበላሸ ገንዳ አንስተው መጫን የማይችሉ መኪኖች እሱ ላይ ለመቅጠም በሂደት ነበረ። ያው ያለፈው ስርዓት ስለነበር ለዚህ የሚሆን በጀት የለንም አለኝ። እስካሁንም ምንም የለም። አስር አስገባ በዛንስ በ2002 ገደማ ማለት 10 መኪኖች አስገብቶ አዲስ ዘመን ላይ ሃርድ ቶክ ላይ ቀርበን ነበር። እንዴት አንዱ ለሀገር ውስጥ አይፈቀድም ይል ማለት ሰው ለዚህ ነው 10 ገባ 10 ገባ ለዚህ ነው በጀት የለንም። ያው የተለመደ መልስ ነው ተቀበል። እሺ። እና ወደዚህኛው ስመጣ ያው የተለያዩ አሰራራዊ ማዕቀፎች አሉት። በማዕቀፍ ውስጥ ያው ባለሙያዎች አሉት። ባለሙያዎቹ ለሀገር ውስጥ የመጀመሪያ ስራ ነው አይደለም ወይ የሚለው ተመሳክሮ ያው እውቅናው ይሰጣል። ግን ያው ትንሽ ብሮክራሲ አለ። ያው በፊት 3 ወር ምናምን ይፈጅ ነበር በፊት። አዎ። አሁን 11 ወር ምናምን አድርገውታል ኢንተርናሽናል ህግ ተከትለናል ብለው። አዎ፣ በሚገባ። በፊት 3 ወር ለምሳሌ መጽሔቱ ላይ ይወጣል። መጽሔቱ ላይ ተቃዋሚ ከሌለ ነጋሪት መጽሔት አለ እዛ ላይ ይወጣና ተቃዋሚ ከሌለ በመቶ መውሰድ የሚችልበት አካሄድ ነው። ግፋቢል 3 ወር ቢረዝም 4 ወር ነው። አሁን ይሄ እንግዲህ የወረደ አሰራር ስለሆነ ኦልሞስት 11 ወር ነው ይፈጀው። ያው ዞሮ ያው መስተካከል ያለበትም ተስተካክሎ ያው የመጀመሪያ ስለሆነ ሊያግደው አልቻለም ከመውሰድ ማለት ነው። 11 ወር ለመፍጀት የሚያስችል እነሱ ጋር ነው የምርመራ ስራው የሚሰራው ወይስ? ያው የህግ ክፍል አለ የምርመራ ክፍል አለ። ያው በዛ ሂደት ውስጥ ያልፋል። እያንዳንዱ የሚጠብቁት እንትኖች ሜትሮች አሉ መለኪያዎች
ከዛ አመሰካክረው ነው እንግዲህ እንትም ይሉት ማለት ግን አንተ መነሻህ ምንድን ነው የነበረው አሁን ይሄንን ባቡር ማጠቢያ ስትመለከት ማሚን ይሁን ነገር ከሆነ ችግር ነው የምትነሳው መቼም ምንድን ነው መነሻህ የነበረው ባቡር ተጠቃሚ ነህ አንተ አይደለው እሺ ታክሲ ተጠቀማለሁ አብዛኛውን ጊዜ ያው እንዳማራጭ ነው ባቡር የምጠቀመው አያለው ታክሲ ቁጭ ብዬ ሳይ ከመገናኛ ወደ አያት ነበር የሚሄደው ሰዎች በባሊና በውሃ ቱታ የለበሱ ሰዎች ብሩሽ ይዘው እንደገና ስፖንጅ ይዘው ሲያጥቡ አየው እና በጣም ነገሩ ያበደ ነገር ነው የመሰለኝ ምክንያቱም እንደ አንድ የፈጠራ ባለሙያ ሁሉንም ዙሪያን ሁሉ ታያለ ልክ ነው ሶ ለዛ መልስ ለመስጠት ተነሳሳለ ማለት ነውና እስቲ ቆይ በዚህኛው መንገድ ቢደገፍ የተሻለ ይሆናል የሚለውን ሐሳቤ ወዲያው መጣልኝ ከዛ ሐሳቡን ማብላላት ጀመርኩኝ መጨረሻ ሞዴሉን ዲሞንስትሬሽኑን ሰራው ከዛ ወደ አይምሮይ ንብረት ጥበቃ ጽፈት ቤት ሄደ ማለት ነው እና መነሻዬ ሰዎቹ ናቸው በማህበራት ነው ያጸዳ ያለው ያው መጀመሪያ ያው የጥናት መፈለጊያውም ጉግል ላይ ሞክሬ ነበር በዚህ ዘርፍ ላይ ሌላ ዓለም ላይ ያለው ወይ የሚለውን ነገር አላገኘውም እኔ በፈለኩት ማለት ነው አብዛኛው ኬሚካል ነው የሚያቀርቡት ለአጥር ማጠቢያ የሚሆን ኬሚካሎች ነው እንጂ እንደዚህ ማሽነሪ መንገድ የታገዘ እጥበት የለም እና ባጠናውት መጠነኛ ጥናት ለምሳሌ የአስፋልት ሰዎች ወደ አስፋልት እንዳይገቡ የሚያግድ ደሞ አለ ሌላ ማገጃ ሲቆሽሽ ቀለም የመቀባት ነው ያለው ልምድ እና ያንንም ማጠብ የሚችል ነው እንደገና ደሞ ራሱም ስናሻሽለው ያው ቀለምን መቀባት ይችላል ማለት ነው ከማጠብም ጎን ለጎን እና ይሄ ነገሮች አሉት ውሃ ይጫንለታል ሳሙና ይጫንለታል በሰዓት 15 ኪሎ ሜትር ማጠብ ይችላል ማለት ነው ከዚህ ጋር በተያዘ የ ያገዙ አካላቶች ነበሩ ይሄንን ስራ ስሰራ በራስ ነው ሁሉ ነገር የጨረስከው ሳምፕሉን ስሰራ ሳምፕሉን ያያየውት ነበር ስልክህ ላይና በራስ ነው ሰርተ የጨረስከው ሁሉ ነገር አስተውን ያገዘኝ አካል የለም በራሴ ነው ሰርቼ ያለሁት እና እንግዲህ እኔ እዚህ ድረስ አድርሻለሁ ከዚህ በኋላ አገር ነው ሊረከበው የሚገባው ምክንያቱም ይሄ በኔ አቅም ይሰራ ነገር አይደለም ምን ያህል ብር ይፈጃል እንዳጠቃላይ ምን ያህል ብር ይፈልጋል እንግዲህ ያው አስካውን በሰራው አንዱን ሳምፕል ለመስራት ማለት ነው ያው ብዙ ደረጃቸውን የተጠበቁ ማቴሪያሎችን ነው የምትጠቀመው እንግዲህ እስከ 1.5 ሊፈጅ ይችላል 1.5 ሚሊዮን አዎ ያ ደግሞ የሆነበት ምክንያት ማቴሪያሎች አንዳንዶቹ አብዛኛውን እዚህ አሉ እንዳየው የገበያ ሁኔታ ከፍተኛ ንረት አለ ያንን ታሳቢ በማድረግ ነው እዚህ ሊፈጅ የሚችለው ማለት ነው እነዚህ አሁን እንደምትለው ይሄ አሁን በእጅ የሚሰሩትን ብዙ ጊዜ አሰራሮቻችን ስናዘመን ማሽነሪ ስናደርግ እኛ ሀገር ላይ አንዴ ተለመደ ነገር አለ በርግጥ ለምሳሌ አሁን ቀበሌ ላይ ሲስተም አስገቡ ብለህ በተላቸው በፍጹም ሊስማሙ አይችሉም ሲስተሙን አብዩዝ ያረጉታል ለምን መቀበል የለመዱት ብር አለ ይሄ ሌብነቱ በጣም የተንሰራፋበት ቦታ ስለሆነ ሌብነቱ እንዲወገድ ስለማይፈልጉ ሲስተም አይፈልጉም ልክ እንደዚህ አይነት ቦታ ላይ አሁን ይሄንን አጥር የሚያጥቡት አይቻለሁኝ እኔ ወጣቶች ተደራጅተው ነው የሚያጥቡትና ወጣቶቹ ይሄ ማሽን ይገፋናል ብለው ካሰቡ ምንድነው ያንተ መፍትሄ ይሄ ማሽን መምጣቱ ለኛ ይስራ አጥ ያበራክትብናል አንተ ደግሞ ስራ አድል ፈጥራለሁ ነው ይያልከለው ሁለቱ አይጋጭም በደንብ ነው የሚጋጭው እንዳሳው ይጋጫል ግን ዋናው ነገር ማሽኑ ማጥበባቸው ቦታዎች አሉ ለምሳሌ በጣም የተጨናነቀ መሃል ላይ የምሶሶ የስልክ እንጨቶች የተለያዩ የኔትወርክ ስራዎች ያሉባቸው አጥሩን ተከትሎ ያሉ ቦታዎች ላይ እዛ ላይ ሊያጥብ አይችል እዛ ላይ ዘሎት ነው ሜዲያ ያንን ቦታ ሰው እዛ ላይ መሳማራት ይችላል ሲቀጥል ደግሞ ማጽዳት አሁን ከፍተኛ እየቆሸሸ ነው ራሱ ባቡር ሐዲድ የሚያልፍበት ቦታዎች እንዳለ እዛ ላይ ጽዳት ተጨማሪ ኃይል ሆነው መግባት ይችላል እኛ ቀጥታ ያለውን መስመር ነው ሊያጥም ይችላል እንጂ መደነቃቀፎች ያሉበት ቦታ ላይ ይሄ ማሽን ሊያጥብ አይችልም ሰው እነሱ ሊነጠላቸው አይችልም እንደውም ጥራት ያለው የንስናቸውን የሚቆጥባል ግዚያቸውን ይቆጥባል እንደገና ደግሞ ለእነሱም ጭምር ተደራጅተው የሚሰሩበትን እድል ከመንግስት ካመቻቸ ማሽኖች እንዲጠቀሙ ያደርጋል አይደል አንዳንድ ጊዜ በጣም ማዝነው እኔ በተለይ እነዚህ ደረቅ ቆሻሻና ፍሳሾችን የሚሰበስቡ አሉ በየቤቱ አይተ ከሆነ ሁሉም እየሄደ በጋር እየገፉ በጉልበት ነው እየሰበሰቡ እንደገና ደግሞ ደረቅና ፍሳሹን ለመለየት ይቸገራሉ እጅ የሚቆራረጥ ነገር እዛ ላይ አለ ኬሚካሎች ይኖራሉ ከየሰው ቤት የሚወጣ ደግሞ በጣም አደገኛ ጠረን ያላቸው ደግሞ ይኖራሉ አለ እነዚህን ማሽን በማሽን እንዲታገዙ ማድረግ አሁን ለምሳሌ እንዳልከው
በእጅ የሚታጠብ ሲሆን በጣም ከፍተኛ የሆነ የሰው ሀብት ይፈልጋል፣ ከፍተኛ የሆነ ኢንቨስትመንት ይፈልጋል፣ ከፍተኛ የሆነ እንደገና ውበትም አይኖረውም። በሰው ሰዎች ስንባል ስልቹ ስለማሽን ግን በአንድ ጊዜ ብዙ ነገር መስራት በሰዓት ስንት ጊዜ ምን ያህል ኪሎ ሜትር ያጥባል? 15 ኪሎ ሜትር ያጥባል። 15 ኪሎ በጣም ትልቅ ነው። አሁን አድማጮቻችን እዚህ ጋር ግልጽ ሊሆን የሚገባው ነገር ደግሞ ለምሳሌ እንደ መስቀል አደባባይ ከፍታ ያላቸው ቦታ ላይ ውስጥ ሊገባ ይችላል። የባቡሩን እንቅስቃሴ ያስተጓጉልም በመገፋት ወይም መኪና ላይ ታስሮ ማጽዳት ይችላል። ሁለት አይነት አማራጭ ነው ያለው። ይሄንን በማድረግ አንደኛ ነገር ያው ረጅም ኪሎ ሜትርን መሸፈን ነው ዋና አላማው። ሁለተኛው ነገር ደግሞ ንጽህናው በተጠበቀ መንገድ ደረጃውን ጠብቆ ማጠብ ማቻል። ሙሉ 1.5 ይፈጃል ያልከኝ ሙሉ ማሽኑ እዚህ አገር ውስጥ ካሉ ነገሮች መስራት የሚችል ነው? ይችላል። ሙሉ ለሙሉ? አዎ በደንብ የሚችል ነገር ነው። ምንም ውስብስብ ነገር የለውም። በቀጥታ ቀላል ነው። እንኳን ስዊቀርና እኔ ጋር ያለውን የፓተንት ሰርቲፊኬት ሞዴል እንዳለ ማኑዋሉን አምቦ ሰው ሊሰራው ይችላል። መጠነኛ የሆነ ወቀት ያለው ሰው እና እንዲወሳሰብም አይፈልግም። ከሀገር ደረጃ ቀላል ምቹ ማንንም ሰው ሊሰራው እንዲችል ተደርጎ ነው ፓተንት ራይቱም ላይ የተጻፈው። ሰው በዚህ መንገድ ነው ተበጨው መጠነኛ ሌላም ሰው ሊሰራው ይችላል ማለት ይችላል ይችላል። ብዙ ጊዜ እንደዚህ ያሉ ቴክኒካል የሆኑ ሰዎች ነገሮቻቸውን ሁሉ ሚስጥራዊ ማድረግ ይፈልጋሉ። አንተ ከነዛ መካከል ነህ? አይ እኔ አይደለሁም። እዚህ ጋር አንድ ነገር አለ። ብዙ እኔ የተወሰደብኝም አለ። አብሻ አብረን እንብላ እንጂ አብረን እንስራ አቁም የሚለው ነገር እስቲ ቆይ ልሞክረው ብዬ ገብቼ ነበርና እሺ ፕሮሞተሮች እንደዚህ አብረውኝ መጡ። ተገንጥለው ሌላ ጋር ስራውን ሲያሳትሙ አየሁኝ እና በጣም ፊል አረኩኝ። እና አንዳንዴ ጥሩም ጎን አለው መጥፎም ጎን አለው። ግን ዋናው ነገር ኩሬ ኮንክ ተቀርተታቃል ታልቃለ የኩሬዋ ምንጭ ግን የሆነ ሰው ምን ጊዜም በቃ እንደፈሰሰ ነው። ሶ ፈጣሪ ለሰጠው እውቀት ፈጣሪ ለሰጠው እንትን መገለጥ ሐሳብ ወሰደው አልወሰደው ብዙም ማተር አያደርግም። ምክንያቱም ተዝቆ ማልቅ ችግር ያላት ሀገር ነች እቺ ሀገር። ምንም ከተሰራ አልተሰራው ነው የሚበልጠው። ትዝብት ነው ትርፉ ልትባባል ትችላለህ። የዛን ያለን ባባል ምን ችለው ነገር አለና ግን የሚገርም ነገር ሌባም በለው በጥሩ መጫዋ መንገድም ገብቶ በጎን ተሰንጥቆ የሚሄደውም በለው እዛው ላይ መሆኑን ደግሞ ስታይ በጣም ፊል ታረጋለ። ወይ ተሽሎ ወይ በልጦ ወይ የተሻለ ነገር ሰርቶ ብታይ እንዴ ኩራት ነው። እንደውም አትናገርም። እንደውም ታፍርና ጥገን ይዘ ግፋብል ታጨበጭብለታል እንጂ እዛ ሆኖ እንደገና እዛው ቦታ ላይ ስታዩ ያሳፍራል። ሰርቆም አላደገም አላደገም። እሱ በጣም ሞራል ይነካል። እንደውም ያንተ ሞራል ይነካል በተዛሪ ማለት። አንዳንድ ሰው እንዳልከው አዲስ አበባ ላይ ተወለድከው? አዎ እኔ 6 ኪሎ መነን ትምርት የታካይ አዲስ አበባ እዛው አካባቢ ነው ተወለድከው። ብዙ ጊዜ አካባቢያችን ላይ የምናያቸው ችግሮች ለፈጠራ ይዳርጉናል። አንተን ወደ ፈጠራ እንድትመጣ ያደረገ ሌሎች እንዳልከው አስፋልት ማጠቢያው መንገድ ላይ መታያቸው ችግሮች መፍቴ እንድትሰጥ የሚያደርጉ ነገሮች የተወለድክበት አካባቢ ቤተሰብ ትምርት ቤት የቱ ነው አንተ ላይ ተጽዕኖ ያደረገው? እኔ እንግዲህ አላውቅም ማለት አደንቃለሁ። ከልጅነቴ ጀምሮ አንድ ለናቱ በነበረበት ኢትዮጵያ ቴሌቪዥን የሚተላለፉ ሳይንሳዊ ጉዳዮችን በጣም ትኩረት አደርጋለሁ። ሬዲዮ አያለሁ። ከዛው ሰው ሲያወራ ያን ነገር ስትሰማ ምን አይነት ይወደ ማለት በልጅነት መንፈሴ ውስጥ በቃ ኢሉዥን ይፈጥርብኛል እና ያ ነገር መጎርጎር መነካካት ምን ማለት ነገሮችን ማፍረስ ምናምን እና በቃ ያ ነው ተጽዕኖ ያሳደረውና ለነገሮች አደንቃለሁ። በጣም አድናቂ ነኝ። በሚበልጡኝም እውቀትም ከታቸው ነው በሚሰጡኝም ማለት ነው። ማድነቅ ነው የፈጠራ ስራ ዋናው መነሻ። ማደንቅ ሰው ምንም ሊሆን ይችላል ምንም ማለት ነው። እና ያ ነገር እና ያገኘዋቸው አጫጭር ስልጠናዎች በቴሌቪዥን ያየዋቸውን ሰዎች እጄ በግንባር ቢሮ ጨብጫቸው መመጣበት አጋጣሚ ሁሉ ነበር። አሁን በአገር ውስጥ ያሉ በአገር ውስጥ የሌሉ እነ በእምነት ደምሴ አርቲፊሻል ኢንተለጀንስ እዚህ ንግድ ባንክ ጋር በቃ ፒክ ፖይንት ላይ የደረሱ ሄጄ በስራቱ አግኝቼ አውርቼዋለሁ እና አበረታቶኛል። እንዲህ አይነት መምህሮቼ ወርክሾፕ እስከ መልቀቅ ድረስ ለቀው ቁልፍ ያጅስተ መሆን ድረስ ማለት ነው የዛን ያህል እቃ ሁሉ ውስጥ ጠፍቶ ምንም ማለት በሌላ ተማሪ consider ያደርጉኝ ነበር ከፍታው ነው ማለት ነው። እና ያ ነገር እንግዲህ ምናልባት እነሱ ያዩት ነገር ይኖር ይሆናል
እኔም እዛ ነገር ላይ ቆየው አጋጣሚ ሆኖ ሽልማት እናንተን አጓጓኝም ውድድርም አጓጓኝም የማበረሰቡ ችግር ካለ ያ ወደ ቢዝነስ መቀየር ይችላል ያ ችግሩን ራሱ ፈቶ ስታየው የሚሰጠው ሜንታል ሳቲስፋክሽን ቀላል አይደለም ወደ 9 ገደማ አሉኝ በአይምራይ ንብረት ውስጥ የተመዘገቡ ስራዎች አንዳቸውም ግን የቅንጦት አይደሉም ሁሉም አሁን ያለ የማበረሰቡ ችግሮች ናቸው ፕሮዲዩስ ያደረገልሰው አለ ከእንደዚህ አሁን ከመጥላቸው ውስጥ አንተን ፕሮዲዩስ ያደረገልሰው አለ የሰራናቸው ለምሳሌ የቀጥሎ የአስተያየት መቀበያ ማሽን ሰዎች አስተያየታቸውን መስሪያ ቤት ላይ ጽፉም ተናግረው ነው የሚሄዱት 5000 ሰዓት ይይዛል ወረዳዎች ክፍለ ከተማዎች ምናምን የተለያየ ከፍተ ያጠና ተጠንተው ማለት ነው ማይትሳ ነው ሰው እኔ እሱ እየነገረኝ እኔ ጻፍኩለት ያ መነሻ ሐሳብ ሆኖ ተች ስክሪን የሆነ አስተያየት መቀበያ ዌስት ቤዝድ ሰጀሽን ቦክስ ሰርቻለሁ እሺ ወደ 15 መንግስታዊ መተቋማት ውስጥ ገብቷል ዝማሉህ ግን መግባት ገብቷል አሁን የመንግስት ተቋማቶች ዝማሉ አስተያየት መስጫ ሰርከባቸው ወደ ስል መጣ ስል ነው ይመ በሄራርኪስት ያሉ ሰዎች እንዲሰራ ማይፈቅ ሁለት አይነት ቲፎዞን ያለ ማሽኑ ፕሮፐርሊ እንዲሰራ ይፈልጋል እሺ እንዲሰራ ማይፈልጋል እሺ ምን እዚህ ገጥመውት እኮ ዝም ብሎ መቀለጃ ምናምን ይላል ሶ ይሄ ሰው እንግዲህ ካታጎራይዝ ስታደርገው ስለሱ የተሰጠ ኮሜንት ካለ ከሚቀዱት ተርታ ነው ያለው ማለት ነው ወይን ከሚደልዙት ሶ አይፈልግም አሁን ይሄ ግን በድምጽ ነው የሚይዘው አውቀው አያጸዱትም እንደገና ደግሞ ሰርቪስ አለ ግዜ አለ የሰርቪስ ግዜ አይደውሉልኝም እና አንዳንዴ በጣም ትናደዳለ ማለት ገጥመውታል ተቀምጧል ግን እንዲጠቀምበት ሰውን አያበረታቱትም ራሱ ለነገሩ ኦፕሬተር አለችው ራሱ ለክ ስትጠጋ ለምሳሌ እናንተ ብታሰሩኝ እንኳን ወደዋሽ 97 FM በደና መጥቶ ባኮን አስተያየቱን ትላልች እሺ ስትጠጋ ዝምትልና አንተ ቀርጻት ይሄዳል ማለት ነው ራስን አሁን ይሄን ነገር ሆስፒታሎች ላይ ገጥም ያለው ክፍለ ከተሞች ላይ ተገጥሟል ኦልሞስት አሁን በቃ ወደ ማስወገድ ቢሄዱ ይቀላቸዋል ምክንያቱም ጥሩ ነገር አይደለም ከዛ የሚወጣው ሚቲንግ ላይ ተሰብስበ የሰው የህዝብ ድምጽ ነው የምትሰማው ስም በስም ጠቅሶ ስላንተ ኮሜንት ሰጥቶ ሊሄድ ይችላል እንደገና ደግሞ ጥሩም ነገር ሲሰማው ይሰጣል ሰው እንትኑ ዲግሪ እኩል ነው አንዳንድ ቂመኛ የሆኑ ሰዎች ግን በቃ መተው እዛ ቦታ ላይ በተደጋጋሚ ሌሎች ሰዎችንም አንተ እንድት ነሳ የፈለጉ ሰዎች አንዳንድ ጊዜ ምን አለ መሰለ ቀና የሆኑ ሰዎች ይኖራሉ እና እነዛን ቀና ሰዎች ለማስወገድ ሲፈልግ በነገራችን ላይ በጣም የሰለጠነው በአሻጥርና በተንኮል ነውና ቀናነት ስለጠፋ እንደዚህ አደረጃጅተው የሚሰሩ ሰዎች ይኖራሉና እሱንስ እንዴት ፕሮቴክት ሊያደርግ የሚችል ነገር ይኖራል ብለ ታስባለህ እንደዚህ ነገሮችን አንተን ሶፍትዌር ነው ይሰራል አፕሊኬሽን ነው በራሱ ድምጹን ማነፋነፍ ይችላል ለምሳሌ ድምጽን ተቀይራለ እዛው ግን ኮሜንቱ ይገባል ማለት ነው ሁለተኛ ነገር ደግሞ አንድ ሰው 10 ጊዜ 20 ጊዜ በተለያየ ሰው ድምጽ ኮሜንት ከመጣብ ያው መቀበል አለብኝ አዎ መቼም ሁም ብሎ አደረጃጅቶ የዚህናል ቲፎዞ ኮሜንት የሚያሰጥ የለም እና እንዴ አይነት እንትኖችን ያው ግዴታ ነው መቀበል ያስፈልጋል ሌላው ቴክኖሎጂ ዘመኑ አሁን እዛ ቀብሪ ዳር ጅጅጋ ሆነ አዲስ አበባ ላይ ያለው ኮሜንት ማሽን መስጠት ይችላል ኦኬ እቤትም ቁጭ ብለ ኮሜንት መስጠት ይችላል ቻናል ይከፈትለታል እዚህ ድረስ ነው ያደረስኩት ሶ ዛት ብዙ ስራዎች አሉኝ ወደዚህኛው ስመለስ ያው ይሄ አንገብጋቢ ስራ ስለሆነ አሁን ከላይ ስታዩ ከተማውን በጣም መቀነትን ይመስላል ግን አርጅቷል ይሄ አጥሩ እና የአዲስ አበባ ቀላል ባቡር ይፈልጓል በከፍተኛ ደረጃ ፍላጎት አለ አናገርካቸው እነሱን ሄደ አዎ አዲስ አበባ ቀላል ባቡርን ሄደ አናግራሃል አቶ ደገፋ ይባላሉ እሳቸውን አናግሬያለሁ አቶ ሙልቀን ጋር ተነጋግረው ሚቲንግ ራሱ አርገን ከጽዳት ግብረኃይሉም ጋር እንደገና ቁጭ ብለን ጠረጴዛ ላይ አውርተናል ከፍተኛ ፍላጎት ነው ያለው ከፍተኛ ማለት ነው ግን ያለው ፕላትፎርም አይፈቅድላቸውም ይሄንን ቀጥታ ግዢ ለመፈጸምም እንደገና ደግሞ የተቀመጠ ነገር ነው አውጥተው መግዛት የሚፈልጉት ይሄ ሐሳብ ነው ሐሳቡን ፕሮዲዩስ ተደርጎ የሆነ በጀት ተበጅቶ ይሄን ነገር ፋይናል ላይ ማድረስ ላይ ትንሽ እንተናል ማለት አላጉቱ አላቾ ግን ህግና መመሪያ አይፈቅደላቸው ጥሩ እንግዲህ ዋና የኛ ዋና አላማ በዚህ ፕሮግራማችን ላይ ይመለከተኛል ኢትዮጵያ የኢኮኖሚ ጉዳዮችን እናነሳበት ፕሮግራም ነው አንድ ለአንድ ሰው የሥራ አድል መፍጠር ቀላል የሚባል ሸክምን ማቅለያ መንገድ አይደለም
ለበርካታ ወጣቶች የሥራ ዕድል ይፈጥራል። በዚህ የሥራ ሂደት ውስጥ እንግዲህ ማሽኑን ለመስራት የሚረባረቡ በያጆች ይኖራሉ፣ ብረት የሚያስመጡ ሰዎች ይኖራሉ፣ እንግዲህ ኢምፖርት የሚያስደርጉ ኤክስፖርት የሚያደርጉ ማካላቶች ይኖራሉ። ይሄን ምርት ለአፍሪካ ሀገሮች አፍሪካ ቀላል ባቡር ያለባቸው አካባቢዎች ማከፋፈል የሚቻልበት ዕድል መፍጠር ይቻላል፣ የገበያ ትስስር መፍጠር ይቻላልና ይሄንን የመሰለ ትንታ ጎጣት አለማበረታታት አይቻልም። አንዳንድ ሰዎች 1.5 ሚሊዮን ብር ለውስኪ የሚጠቀሙበት ነው ምን ይታወቃል። አንዳንድ ሰዎች አሉ ግን እንዳንተ አይነት ሰዎችን ማየት የሚችሉ ቢኖሩ በጣም ደስ ይለኛል። ከሱ ጋር አብራችሁ መስራት የምትፈልጉ አዋይ 90.7 FM በርካታ ስራዎች የሥራ ድል እንዲያገኙ ይፈልጋል። የቁጠባ ባህል ለኢትዮጵያ፣ የሥራ ባህል ለኢትዮጵያ፣ የንባብ ባህል ለኢትዮጵያ በሚል የተቋቋመ የሬዲዮ ጣቢያ ነው። ከሀገር በሀገር ለሀገር የሚሰራ ሬዲዮ ጣቢያ ነውና ይሄንን ወጣት ሐሳብ አለው። ሐሳቡን መግዛት የምትፈልጉ ካላችሁ በቀጥታ 6804 ላይ ቴክስት ልታረጉልን ትችላላችሁ። የሱን ስልክ ልንሰጣችሁ እንችላለን። መስመር ላይ የሱን ስልክ መስጠት ስላልፈለኩ ነውና 6804 ላይ ቴክስት አርጉና የሱን ስልክ። አንዳንድ ሰዎች አይድል ገንዘብ ያላቸው ሰዎች ይኖራሉ፣ ያስቀመጡ ሰዎችና ካንተ ጋር አብረው መስራት የሚፈልጉ ያንተን ሐሳብ መግዛት የሚፈልጉ አንተን ፕሮዲዩስ ማድረግ የሚፈልጉ አንዳንድ ቀና የሚባሉ ምርጥ ኢትዮጵያኖች አሉና ምናልባት በዚህ ፕሮግራም በመስመራችን ላይ ገብታችሁ 6804 ላይ ቴክስት አርጋችሁ የወንድማችንን የታምሩ ካሳን ስልክ ማግኘት ትችላላችሁ። ሌሎችም የፈጠራ ስራዎች አሉት። አብረን እስካልሆን ጊዜ ድረስ ብቻችንን ሀገር ልንለውጥ ራሳችንን ልንለውጥ አንችልምና በጋራ ሆነን የምናሳድጋት ሀገር፣ በተለይ ደግሞ አሁን ሀገራችን ከገጠማት ነገሮች መካከል ኢኮኖሚውን ለማንሰራራት የሚጠቅሙ ነገሮችን በደንብ አድርጎ መስራት ያስፈልጋል። እንደዚህ ያሉ ወጣቶችን ማበረታታት ያስፈልጋል። ስራዎቻቸውን ማገዝ መቻል ያስፈልጋል። በእርግጥ አሁን ያለው የኢኖቬሽን እንደገና ደግሞ በወይዘሮ ሙፈሪሃት ካሚል የሚመራው ተቋም በደንብ ድርጅቶ ስራ አልጀመረም እንጂ የአንተን ጉዳይ በደንብ የሚመለከተው የነሱ ተቋም ነውና አሁን ከዚህ ከአምራይ ንብረት ጋር በተያዘ ስልክ እየደወልን ነበር። እነሱ ጋር ያለው ነገር ምን ይመስላል ይያልን ምላሽ የሰጠው አይመስለኝም። አንዳንድ ጊዜ እንደዚህ ቢሮክራሲ የሚያበዙ ተቋማቶች፣ ለሚዲያ ምላሽ መስጠት የማይፈልጉ ድረታቸው ነፍተው የማይናገሩ ተቋማቶች አሉና እኔ በጣም አዝነላቸዋለሁ። እውነት መረጃ መስጠት ግዴታቸው ሆኖ ግን ደግሞ እንደ ሌባ መደበቅ አስፈልጊ ነው ብዬ አላምንምና ደረታቸው ነፍተው መናገር የሚችሉበት ሚዲያ ሲጠይቃቸው ምላሽ መስጠት የሚችሉበት እድል ይያለ ግን ደግሞ ከዛ በተቃራኒ ሆኖ ገና ስልክ ሲደውላቸው ከሚዲያ ነው የሚል ሐሳብ ስታነሳ ጭምር ስልክህን የሚዘጉብ ጆሮ የሚዘጉብ በጣም በርካታ ተቋማቶችና የተቋም ስራ አስፈጻሚዎች አሉና ግዴለም በስልክ አልሆነም በአካል ሄደን እናገኛቸዋለን። በዚሁ አጋጣሚ ግን መደወላችንን ምንድነው እየሰራችሁ ያላችሁ ስራ ብለን ለመጠየቅ ነው። ለተለየ ሚሽንም አላማም የለንም። ካንተ ጋር በተያዘ ለናመሰግናቸውን ፈልገን ነበር አደዋወላችን ግን ምላሽ ለመስጠት ፍቃደኛ አይደሉም። ለሁሉም አንተ ከሰዎች ጋር ለመስራት ፍቃደኛ ነህ? እኔ በሚገባ አንተን ያንተን ፍቃድ ሳልጠይቅ ግን እኔ ያው ኦሬዲ ያቅም ጉዳይ ስለሚወስን በአቅም ጉዳይ ላይ ሰዎች እንዲያግዙህ ነው መልእክት እያስተላለፍኩ ያለሁት። አዎ ትክክል ነው። አብረን ነው መስራት ያለብን። ምንም ነገር የሚሰራው ያው ተግባራዊ እንዲሆን ነውና ያለውን ነገር ዘመናዊ ማድረግ የሰዎችንም ችግር መቅረፍ ከቻለ ያው ግዴታ አብረን መስራት አለብን። ይሄ የአይምሮ የንብረት የሰጠው ሰርቲፊኬት ዓለም አቀፍ ምድብ ላይ የሚወድቅ ነው። አይቻለሁ። አዎ ምድቡም ወሳኝነት አለው። ምክንያቱም ወርልድ ዋይድ የሆነውን የጎግል ሰርች ኢንጂን ያው መፈለጊያችን እሱ ስለሆነ ቃሉ ያው ዓለም ላይ ምን ተሰራ ብለን እንትስጥል አድማጮቻችንም አሁን ሰርች ማድረግ ይችላሉ። ፌንስ ክሊነር ብለው ቢገቡ የለም። የሚገርመው ነገር ይሄ ነው። እኔም ይሄ አሁን ትልቅ ትምህርትና ምሳሌ ነው ለሌሎቹ በኔ ዘርፍም ላሉ ለሌላውም ተቋም ማለት ነው። ምን ጊዜ ኢምፖርት እናደርጋቸው ነገሮች ብቻ መሆን እንደሌለባቸው። ሁለተኛ ነገር ደግሞ ከችግር ከነባረ የማህበረሰብ ችግር ስትነሳ አንዳንዴ ባለም አቀፍ ደረጃ መልስ ማታገኝላቸው ችግሮች አሉ። ወይም ለዛ መፍትሄ ተብሎ የተቀመጠ መሳሪያ የማይኖርበት አጋጣሚ አለና ያ ነገር አበረታች ሆኖ ይገኛል። ሁሉ ነገር ኮፒ ማድረግም ሳይሆን በሚናየው ዙሪያችን ላይ ባለው ችግር ለዛ ችግር መልስ መስጠት ትልቅ ሚና አለው፣ ክፍተትም ይሞላል። ኢትዮጵያ ግን ለፈጠራ ስራ
እንደው ኢትዮጵያን አንተን ላርግህና የፈጠራ ስራን ታበረታታለች? አዎ ከባድ ጥያቄ በጣም ይከብዳል ብናልፎ ይሻለኛል ይሄን እንላው ምክንያቱም ይሄ ጥያቄ አሁን ምን ጠይቀበት ላይ አይደለንም ያለን ዋጋ አስከፍላለሁ በጣም ብዙ ነገሮች ዋጋ አስከፍላለሁ የኛ ሀገር ባለሀብት ሁሉንም ይያልኩ አይደለም እንደዚህ ያለው የፈጠራ ሐሳቦች ይዘስጥት ለምን ስጋት እንደሚያድርባቸው አላቅም በሌላው ባደጉት ሀገሮች ትልቁና የሚበረታታው ትልቁ ኢንዱስትሪ ትልቁ ተቋም የፈጠራ ሰዎችን አሰባስቦ የፈጠራ ስራዎቻቸውን የቦይንግ የምትለው አውሮፕላን 9000 ሚገራርሙ ኢንጂነሮች ነው ተሳትፈው ቦይንግ አየር ላይ መሄደው ሁሉም የየራሳቸው ስኪል አላቸው ሁሉም የየራሳቸው በየራሳቸው ስኪል ግን ሰርተውታል ቦይንግ አየር ላይ ሲሄድ ነው የምታየው ኦሬዲ አንድ ሰው ይሰራው አይመስልም አዎ በጣም የፌስቡክ ፕላትፎርም ፕላትፎርሙን አሁን የፌስቡክን ብትመለከተው 90 ጃይንት ካምፓኒዎች ናቸው ፌስቡክ ፕላትፎርምን የሰሩት ግን ምን ይላል ፌስቡክ አንድ ፕላትፎርም ነው ይመስል በስሩ ግን በጣም ጃይንት የሚባሉ ከ60000 በላይ ሰራተኛ ያላቸው አሁን ደም ነው ከ23000 በላይ ሰራተኞች ያላቸው አሁን በቀደም በወጣ ሪፖርት በ2021 ላይ 28000 ሰራተኛ አሉ አድማጭ አለ እሺ አድማጭ ካለ በ0115543316 መጨረሻውን 19 አርጋችሁ ልደውሉ ትችላላችሁ ለወንድማችን ለታምሩ ካሳ ሐሳባችሁን አስተያየቶቻችሁን በርታ ማለትም ይቻላል አይ የለም ዝም ብለ ለምንድን ነው የምትለፋው እንዳትሉ ነው ያልኩት እንደዚህ በጣም ብዙ ተስፋ የሚያስቆርጡ ሰዎች አሉ አይደል አዎ በነገራችን ላይ እዚህ ላይ አሁን ያው ያለው የደህነታችንም ጉዳይ ሆኖ ያሳሰብም በራሱ እኩል ለምተን ያለ መሄዳችንም ችግር አንተ የጉዳዩ ባለቤት ይያለ ስለአንተ ሌሎች ሰዎች ተስፋ ይቆርጣሉ እና በዚህ ዘርፍ ላይ ያሉ ፍጥረትሮ ላይ ያሉ ልጆች እንዲበረታቱ ፈልጋለሁ ሌሎች ሰዎች ኤክስተርናል ላይ ያሉ ሰዎች ናቸው ተስፋ የሚቆርጡ ስለአንተ ግን እነተኛው ማንነት እነተኛው ኮስት የተቀዳው ስሜት ካለ ያንን ሁሉ ማሸነፍ ይቻላል ቀደም ደግሞ በግሩፕ ስራ ላይ ባነሳው ጉዳይ ላይ ሌላው እንደው ጥሩ ነገር ከሌላው ማለት መቀሰም ጥሩ ነው መጥፎ መጥፎን ብቻ ከምንወስድ ማለት ነው ለምሳሌ እንዲያስቡ ብቻ ይደረጋል ልክ ነው ሐሳባይ ይባላል ሐሳብ ብቻ መንግስት በስራቱ ይብዛሚነስም በአገሪቱ ስታንዳርድ መሰረት ከም በሚችለው መሰረት በቃ ሐሳብ የዛችን ሀገር ችግሮች ለመፍታት የተደራጀ ግሩፕ አለ ማሰብ ብቻ ነው ማየት አካባቢውን ሶ ለዛ መልስ መስጠት አይሰራም አንድ ሚስማር አይነሱ አውራhallው እሱ ሄሎ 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 አሚ ወይ እንደምን አለ አስረለቃ አለው አለው ሁሉ ሰላም ሰላም ለኔ ነኝ የታደና ናችሁ ሁሉ ሰላም ሁሉ ሰላም አለንለት ያው ተመስገን ነው ተመስገን ነው ነክቷል አዎ ስማ ምን ምስማ ሁሉ መቼም እንግዲህ ሰማለሁ ያዳምጣለሁ ያው መቼም ሁኔታውን አሁን የታምሩ ስራ ፈጠራ ሌሎች እንዲህ ስራ ፈጠራ እኮ ያላቸው ኢትዮጵያ ወጣቶች እኮ ነበሩ ግን ይሄንን አሰባስ ወንድ ቦታ ላይ ሲን ይሄንን እናድርግላቸው እናድጋቸው ሚል መጥፋቱ በጣም አዝናለሁ በእውነት ያገር ላይ እና በእውነት እነሱ ይሄን ልጅ ተስፋ ባለመቁረጥ እዚህ ደረጃ እየደረሱ ያው ያለው በእውነት ያለ አንተም ብለዋል ቀድም መውጣት ወረዱ እዛ በቢሮ ውስጥ የለም እየተባለ እየተመላለሰ የሚያወጣው ወጪ የትናየት ነው ይሄን እንኳን የሚያስብላቸው አካል በእውነቱ ነው በእውነት አንድ ጊዜ ታስታውስ እንደው አውሮፕላን እየሰራ ልጅ ነበር አንድ ሙከራ ሲያደርግ መጨረሻ ላይ አቅም አነሰው መሰለኝ አሁን ጭራሽ የለም ድምጹም የለም ብዙዎችም ተስፋ እየቆረጡ ነው አሁን በእውነት የሚጠሩት ስለዚህ እኔ በእውነት አንዳንድ ጊዜ በእርግጥ መንግስት ሳይሆን ባለሀብቶች እንዲህ አይነት ነገር የሚያበረታቱ ቢኖሩ ምን አለበት ነው። ስለዚህ እነዚህ ወጣቶች ይህንን የስራ ፈጠራ ሲያቀርቡ አይዟቸውን የደግፋለሁ የሚል እንኳ አካል እዚች ሀገር ላይ መጥፋቱ ምንድን ነው ብለን ስታስብ እኔ አንዳንዴ ግራ ይገባኛል። ጥሩ እና በጣም ትልቅ ችግር ነው ያለው ይሄንን ሲ አንድ እንትን ነገር ስራበትና እንደምመለከታቸው አካሎች ጋር ምናልባት እንደው ተነጋ ምንም ብትነጋገሩበት ጥሩ ትልቅ እንትን ነው ምን ሐሳብ አለኝ አይሚኝ እሺ ነገታ በጣም አመሰግናለሁ ሰላም እሺ እሺ ታንክ ዩ
ሌላ አድማጭ አለን? ሄሎ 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 ማን ወይ ወለተ እንደምን አለሽ? እንዴት አደርክ? አለን አለን ሁሉ ሰላም አለል። በቀድሚያ አንተና መሰግናለሁ ማለት ልጅን ስለቀረብከው እንዴት አደርክ ስለዋለሁ ደግሞ እሺ ተቀብያለሁ። አዎ እንደምን አደርሽ ማለት ነው አንተ ጀግና ነህ ማለት በዚህ ስራት ማለ ይሄንን ሁሉ ቻሌንጅ አልፈህ ከዚህ መድረስ በጣም ጎበዝ ነህ ጀግና ነህ አደንቃለሁ ማለት ወጣቱ ያለፈበትን ጊዜ እናቀዋለንና ይሄንን ተቋቁመህ ማለፍህና እዚህ መድረስህ አንተ አሁንም ብዙ ነገር ካንተ እንጠብቃለን። ነገር ግን ማለት ነው አሁን ብዙ ወጣቶች እንደዚህ በአይምሮ እንትኑም አካባቢ ጥሩ ነገር ስለሌለው ተስፋ ቆርጦ የተቀመጡ አሉና ለነሱ ምን መልእክት አለህ? አንተስ ወደፊት ምን አስበህላታለህ ኢትዮጵያ? እላለሁ አመሰግናለሁ። በጣም አመሰግናለሁ ተባረክ። እሺ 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 ሄሎ ሄሎ ሰላም ነው? አለን አለን ሰላም ነው? ሰላም እንጂቴ ሰለሞን እንጂ ደብረ ዘይት ነው። ሶሊ እንዴት ነህ? እግዚአብሔር ይመስገን ደህና ነኝ። አለሁልህ ምን እንስማ? እንግዲህ ያው ታምሩ የሰራው ስራ አለ ጥሩ ነው። እህ አንድን ባምነው ነገር አለ ምንድነው አገር የምትለማው የምታድቀው በፈጠራ ነው። ልክ ነው። ማስቻለ የምትለወጠች ራሱ በፈጠራ ነው። ሰዎች በስፋ ነው እና እነን ነገር ለማበረታታት ደግሞ እኔ አንድ ምን ነገር አለ አሁን ለምሳሌ ቅድም ስልክ ደውለ ነበር ያስተዋል ማለት ነው። ቅድም ነገር ነበርና ስልኩ አላነሱ ማንተይን ጉዳይ እንዲያብራሩ ለማድረግ ነበር መሰለኝ። ምንድነው አሁን ከዛ ጀምሮ የስነ ምግባር ግንባታ ያስፈልገናል ላለኝ አሁን በተቋማት ደረጃ ያሉ ሰዎች በባለሙያ ሲታጀቡ በባለሙያ ሲያዙ እንደነዚህ አይነት ሰዎችን ማበረታታቻ ያገኛሉ እያደጉ ይሄዳሉ። ተቋማት ግን እንደነዚህ አይነት አሁን በመንግስት ተቋማት ያሉ ሰዎች እንደነዚህ አይነት ሰዎች በባለሙያ ካልተያዙና ዝም በሽመኞች ከተያዙ እንደዚህ አይነት ችግር ይፈጠራል። ሰዎች እንዳያድጉ ፈጠራ ስራ እንዳያድግ ይደረጋል። እና በተለይ ደግሞ ተቋማት እንደነዚህ አሁን እንደነ ታምሩ አይነቱን እንዲለወጡ እንዲያድጉ አገር እንድትለም ባለሙያ ሲመራ ውጤት ይገኛል እንዳለውና በተለይ ደግሞ በየቢሮ ያሉ ሰዎች የስነ ምግባር ግንባታ ያስፈልጋቸዋል። እንደነዚህ አይነት ነገሮች ለመለወጥ በጣም በቃ እውቀት ያላቸው በትምህርታቸው በእውቀታቸው ቢሮ ተቋማት የሚመሩ ሰዎች ያስፈልጉናል ለማድረግ ያሰግናል። በጣም አመሰግናለሁ። አድማጮች ይመለከተኛል ኢትዮጵያን በኢኮኖሚ ጉዳይ እያደመጣችሁ ነው። ኢኮኖሚያችን እንዲያድግ ከተፈለገ ወጣቱ ላይ መሰራት መቻል አለበት። ከሰባ በመቶ በላይ የሚሆን የወጣት ማህበረሰብ ክፍል ባለባት ኢትዮጵያ እንግዲህ ንፉግነት እንጂ ቅቡልነት እየታየ አይደለም። በጣም በርካታ የፈጠራ ስራ ያላቸው ወጣቶች በኢንዱስትሪው ላይ በኢንጂነሪንግ ዘርፉ ላይ በሌሎችም በዚህ በዲጂታል ቴክኖሎጂ ላይ ትንታግ የሚባሉ የስራ እድልን ሊያሰፉ የሚችሉ ኢትዮጵያን ሊያሻግሩ የሚችሉ ወጣቶች አሉ። ግን ወጣቱን ቀንብቦ የሚቀበል ተቋም እና መሪ ማጣት በራሱ ትልቅ ተግዳሮት ነው። እንዳናድግ ከሚያደርጉና ወደ ኋላ ከሚጎትቱ ነገሮች መካከል አንዱ ሊሆን ይችላልና በተጨባጭ ጠቅላይ ሚኒስትር ዶክተር አብይ አህመድ እሳቸው ራሳቸው ቃል በገቡት መሰረት በጣም በርካታ ከዚህ ከኢኖቬሽን ጋር እሳቸውን በዚሁ ዘርፍ ላይ ስለነበሩ ብዙ ስራዎችን ይሰራሉ ብለን እናምናለን። ሀገራችን ሰላም ሆና ብዙ ነገሮች ይስተካከላሉ ብለን እናስባለን። ከዚሁ ጋር ግን በተያዘ ወለት ያነሳችሁ ጥያቄ አለ እሱን ምላሽ ሰጥተን እንሰነባበታለን። እሺ እህታችን ያነሳችሁ ለወጣቶች ምን ታስተላልፋለ መሰለኝና ያው በጣም ምንም አልጋ ባልጋ አይደለም። እኔ 14 አመቴ ነው እዚህ ሲስተም ላይ ሲሆን ማለት ነው ፈጠራ ሲል ባጭሩ እና በተአምር ማለት ፍለፊት ኃይለኛ ግርግዳ ነው ያለው። ቀጥታ ከግርግዳው ጀርባ ያለው ውስጣይ ስሜታቸው ከፍተኛ ውስጣቸው በጣም በጥንካሬ ውስጥ መመስረት አለበትና ስሜት ላይ ተመስርተው ሳይሆን ፈጠራን መስራት ያለበት ሰው ማይሆነው ቦታ ላይ መቀመጥ የለበትም። የሚሆነው ብቻውን ቦታ ማወቅ ያንን ካወቁ ማይደርሱበት ምክንያት የለም። ሁለተኛ ነገር በጣም ከፍተኛ ውጣ ውረድ አለ። እጅግ ለትጉላላት ይችላል ሌላ ቢዝነስ ውስጥ ልትገባት ይችላል። ሐሳብ ሊረዳ የሚችል ሰው ማጣት በራሱ በጣም ትልቅ እንቅፋት ያማለ ይሄ ከምንም መለኪያ የለውም ህመሙ።
እና ነገሮችን ተተ ይሄ ይበልጣል ይያልክ ነገ የሚያመጣውን ተለምዳሰሱን ያሰብክ ሰዎች ሲጠቀሙበት ሰታያንን የሞራል ርካታን ያሰብክ የምታደርገው ስራ ላይ የሚመለከተው አካል የሚመለከተው ቦታ ላይ ካለ ይረዳዋል። አሁን የማይመለከተው ሰው የሚመለከተው ቦታ ላይ ይቀመጥና ሌላ ንትርክ ውስጥ ጋባለ ያ ደግሞ መሆን የለበትም። እና እዚህ ጋር ፕሮፌሰር ብርሃን ነጋ ትላንት ሬዲዮ ሲያወሩ ከሰማሁት በጣም እሳቸውን ሐሳብ ወስ ደስ ይለኛል። ምንም ችግር የለም። እውቀት ማለት PhD ዶክተሬት መፈለግ አይደለም። ብቃት ያለው አናጤ ብቃት ያለው ግንበኛ እቺ ሀገር የምትፈልገው አሁን እንደዛ ነው። ጀርመን ሀገር 3% ነው የተማረው ነው ያሉት። አብዛኛው ፖሊቴክኒክ ላይ ነው የሚያልፉ። ሶ ጀርመን ቤቶቻቸው እንኳን አይሸቱም። የኛ ሀገር ትምህርት ቤቶች ከፍተኛ ተቋማት ይሸታሉ። መንግስት ተቋማት ላይ ሉሽንት ቤቶች ይሸታሉ። ለምን እንደሆነ ነው። ሶ መንግስት እንግዲህ እሳቸው እንግዲህ የራሳቸውን አሳይመንት ወስደዋል። እንደዛ አይነት ሁኔታ እንዲፈጠር ሁላችንም ድርሻችንን ብንወጣና ፈጠራ ባለሙያዎች ከፍተኛ የሆነ ጥራት ማድረግ ይገባል። ጥራታቸውን የሚመለከተው አካል ያግዝ ይገባል። ራስ የሆነ ፕላትፎርም መዘርጋት አለበት። ባስተዳደር ውስጥ እንደ አይን ነው መታየት ያለበት። ገባ? የውቀቱ PhD ማስተርስ የወረቀት ጋጋታ አይደለም። ሰው ምንም ዜሮ ሳይቆጥር እታች ሆኖ አገሪቱን ሊቀየር ድማኒት የሆነ ሐሳብ ሊያመጣ ይችላል። ብዙዎቹ እኮ የተማሩ አልነበሩም። ዓለምን የቀየሩ ሰዎች ብዙዎቹ የተማሩ አልነበሩም። ትክክል። ታሪካቸውም የሚያስረዳው የሚያሳየው ያ ነው። እና የሆነ በወረቀት ባንናናቅ የወረቀቱ ጉዳይ ሳይሆን የሚፈታው የማህበረሰብ ለውጥ እዛ ላይ የሚያቀለው የህይወት ዘይቤ እዛ ላይ መተኮር ቢችል በጣም ብዙ ተመረዋል ያልናቸው ሰዎች አገር ሲያቀኑ አላየናቸውም። አገር ሲያፈርሱ እንጂ ምንም ይሄ ፋክት እኮ ነው። ሁሉንም ይያልኩ አይደለም ግን በጣም ብዙ ተመረዋል ብለን ምንላቸው ሰዎች አገር ያፈርሱን ያየናቸው እንጂ አገር ሲያቀኑ አይደል። አገርን ቀናም ያረግ ያስፈልገናል። የወረቀት ጉዳይ እንዳነሳው አንዳንድ ሰዎች አይ የወረቀት ጉዳይ አታንሳ ስትል አይ እሱ ስላልተማረ ነው ብለው የሚተቹ ሰዎች አሉና እንደዚህ አይነት ሐሳቦች እንዳይነሱም ጭምር ነው ነጭ ነጩን እየተነጋገርን ምን ሄደው። የተከበራችሁ አድማጮቻችን ይመለከተኛል ኢትዮጵያን ያደመጣችሁ ነበር ታምሩ ካሳ ሲሳይ እንግዲህ በዚህ በተንቀሳቃሽ አጥር ማጠበያ መሳሪያን መነሻ አድርገን ያነሳነው ዛሬ ሌሎች የፈጠራ ስራዎችንም እንደዚሁ እየመጣ ያስተዋውቀናል ከናንተው ከውድ አድማጮችም ጋር በተያዘ። እንደገና ደግሞ እንደዚህ ያሉ የፈጠራ ሰዎችን መታበረታቱ በነገራችን ላይ ባለሀብቶች በዚህ አጋጣሚ እንደ አንድ ኢንተርፕረነር ሐሳቡን ብሰጣችሁ ደስ ይለኛል። ባለሀብቶች እነዚህ ሰዎች ላይ ኢንቨስት ማድረግ ቀድም እንዳለው ከምንጩ መቅዳት ነው። እነሱ ላይ ኢንቨስት አንዲት ነገር ኢንቨስት ታደርጉ ሌሎች ያልተቀዱ ምንጮች አሉ። ብዙ ነገር መጨለፍ ትችላላችሁ። የፈጠራ ሰዎች ላይ ትንሽ ነገር ኢንቨስት ማድረግና እነሱ ምንቀሳቀሱበትን ሐስላቸውን መቀነስ ከነሱ ጋር አብሮ መስራት ከተቻለ ለመሻገር በጣም በጣም ቅርብ የሚሆን ይመስለኛልና ባለሀብቶች እንደዚህ ያሉ ሰዎችን በማሰባሰብ ሀብቶቻችሁ እንደዚህ ያሉ የማይነጥፉ ሀብቶች ላይ ኢንቨስት ማድረግ እቺ ሸቀጧ ምናምን አለች አይደለም ቢስርቆቷ ላይ መሰማራት ስለለመድን ብዙ ነገሮቻችን ከዛ ጋር የተያዙ ናቸውና ደግሜ እናገራለሁ ሁላችሁንም ይያልኩ አይደለም በጣም አይናማ ይሆኑ ባለሀብቶች አሉ ማየት የሚችሉ ንስር ይሆኑ ባለሀብቶች አሉ ሌሎችን አሻግረው ማየት የሚችሉና እነዚህን ወጣቶች ተመልከቷቸው ለማለት ነው። እጅግ አድርጌ አመሰግናለሁ ታምዬ ስለ ዛሬ እንግዳይ ስለሆንክ። እናንተስ አክብራችሁኝ ሚዛን ሰጣችሁ የሚያመጣውን ፋይዳ ግምት ውስጥ አስገብታችሁ ስለጋበዛችሁኝ አመሰግናለሁ ከልብ። በጣም ነው ማመሰግነው አላህ ይምታውና ማህመድ ራጅ ፕሮግራሙን ያስተናግርናችሁ አብረን ቆየን። በሚቀጥለው በነገው ፕሮግራማችንም እንደዚሁ አንድ የፈጠራ ሰው ይዘን እንመጣለን። በነገራችን ላይ በነገው ለት ይዘው ይያቸው መመጣቸው የፈጠራ ሰው ለሰላሳ አመት ያህል ምርምር ያደረጉ ናቸው። በሰላሳ አመት ውስጥ ግን ምንም አይነት የረባ ፋይዳ በዚህ ሀገር ውስጥ ማግኘት አልቻሉም። ለምን ነገ እንፈታተሻለን ሰናይቀን ያገባና